መዝሙር ምዕራፍ 61 አምላክ ሆይ ልመናዬን ስማ፣ ጸሎቴንም አድምጥ። ልቤ ተስፋ በቈረጠ ጊዜ ከምድር ዳርቻ ወደ አንተ እጮኻለሁ። በድንጋይ ላይ ከፍ ከፍ አደረግኸኝ፣ ጽኑ ግንብ በጠላት ፊት ተስፋዬም ሆነኸኛልና መራኸኝ። በድንኳንህ ለዘላለም እኖራለሁ፣ በክንፎችህም ጥላ እጋረዳለሁ። አቤቱ አንተ ስእለቴን ሰምተሃልና ስምህንም ለሚፈሩ ርስትን ሰጠሃቸው። ለንጉሥ ከቀን በላይ ቀን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔር ፊት ለዘላለም ይኖራል። ይጠብቁት ዘንድ ምሕረትንና እውነትን አዘጋጅለት። እንዲሁ ለስምህ ለዘላለም እዘምራለሁ፣ ስእለቴን ሁልጊዜ እፈጽም ዘንድ። መዝሙር 62 ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ እጅግም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረሰም ቅጥር ትገድላላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ ሐሰትንም ይወድዳሉ። በአፋቸው ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ አልታወክም። መድኃኒቴና ክብሬ በእግዚአብሔር ነው፣ የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የሕዝብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው፣ በሚዛንም ይበድላሉ። እነርሱስ በፍጹም ከንቱ ናቸው። ዓመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁ አይኵራ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው፣ አቤቱ ምሕረትም ያንተ ነው። አንተ ለእያንዳንዱ እንደ ሥራው ፍዳውን ትሰጣለህና። መዝሙር 63 አምላኬ አምላኬ ወደ አንተ እገሠግሣለሁ። ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች! እንጨትና ውኃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትሁህ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሣለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ። ረዳቴ ሆነኸኛልና በክንፎችህም ጥላ ደስ ይለኛልና። ነፍሴ በኋላህ ተከታተለች፣ እኔንም ቀኝህ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይገባሉ። ለሰይፍ እጅ አልፈው ይሰጣሉ፣ የቀበሮም ዕድል ፈንታ ይሆናሉ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል። ሐሰትን የሚናገር አፍ ይዘጋልና። መዝሙር 64 አቤቱ ወደ አንተ በለመንሁ ጊዜ ጸሎቴን ስማኝ። ከጠላትም ፍርሃት ነፍሴን አድን። ከክፉዎች ሸንጎ ከዓመፀኞችም ብዛት ሰውረኝ። እንደ ሰይፍ ምላሳቸውን አሰሉ፣ መራራ ነገርን ለማድረግ ንጹሕንም በስውር ለመንደፍ ቀስትን ገተሩ። ድንገት ይነድፉታል አይፈሩምም። ለእነርሱ ለራሳቸው ክፉ ነገርን አጸኑ። ወጥመድን ይሰውሩ ዘንድ ተማከሩ፣ ማንስ ያየናል ይላሉ። ዓመፃን ፈለጓት፣ ሲፈትኑም አለቁ። የሰው የውስጥ አሳቡና ልቡ የጠለቀ ነው፣ እግዚአብሔርም ከፍ ከፍ ይላል። የድንገትም ፍላጻ ያቈስላቸዋል፣ አንደበታቸው ያሰናክላቸዋል። የሚያዩአቸው ሁሉ ይደነግጣሉ። ሰዎች ሁሉ ፈሩ፣ የእግዚአብሔርንም ሥራ ተናገሩ፣ ሥራውንም አስተዋሉ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸውም የቀና ሁሉ እልል ይላሉ። መዝሙር 65 አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የዓመፃ ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥኸው በአደባባዮችህም ለማደር የተቀበልኸው ምስጉን ነው። ከቤትህ በረከትን እጠግባለን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው።
በምድር ዳርቻ ሁሉና በሩቅ ባሕር ውስጥ ላሉ ተስፋቸው የሆንህ አምላካችንና መድኃኒታችን ሆይ ስማን። በጕልበትህ ተራሮችን አጸናሃቸው፣ በኃይልም ታጥቀሃል። የባሕሩን ጥልቀት የሞገዱንም ጩኸት ታናውጣለህ። ከተአምራትህ የተነሣ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። የጠዋትንና የማታን መውጫ ደስ ታሰኛቸዋለህ። ምድርን ጐበኘሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛህ። የእግዚአብሔር ወንዝ ውኃን የተመላ ነው። ምግባቸውን አዘጋጀህ እንዲሁ ታሰናዳለህና። ትልምዋን ታረካለህ፣ ቦይዋን ታስተካክላለህ፣ በነጠብጣብ ታለሰልሳታለህ፣ ቡቃያዋንም ትባርካለህ። በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማርያዎች መንጎችን ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮኻሉ ይዘምራሉም። መዝሙር 66 በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶች ዋሹብህ። በምድር ያሉ ሁሉ ላንተ ይሰግዳሉ፣ ላንተም ይዘምራሉ፣ ለስምህም ይዘምራሉ። ኑ የእግዚአብሔርንም ሥራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባሕርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል። በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ። ዓመፀኞች ራሳቸውን ከፍ ከፍ አያድርጉ። አሕዛብ ሆይ አምላካችንን ባርኩ፣ የምስጋናውንም ድምፅ አሰሙ። ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጠም። አቤቱ ፈትነኸናልና ብርንም እንደሚያነጥሩት አንጥረኸናልና። ወደ ወጥመድ አገባህን፣ በጀርባችንም መከራን አኖርህ። በራሳችን ላይ ሰውን አስረገጥኸን፣ በእሳትና በውኃ መካከል አለፍን፣ ወደ ዕረፍትም አወጣኸን። ከሚቃጠል መሥዋዕት ጋር ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርሁትን ከንፈሮቼም ያሉትን ስእለቴን ለአንተ እፈጽማለሁ። ከዕጣንና ከወጠጤዎች ጋር ለሚቃጠል መሥዋዕት ፍሪዳን አቀርባለሁ። ላሞችንና ፍየሎችን እሠዋልሃለሁ። እግዚአብሔርን የምትፈሩ ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽሁ፣ በአንደበቴም አመሰገንሁት። በልቤስ በደልን አይቼ ቢሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከእኔ ያላራቀ እግዚአብሔር ይመስገን። መዝሙር 67 እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል ማዳንህን መንገድህንም በምድር እናውቅ ዘንድ። አቤቱ አሕዛብ ያመስግኑህ፣ አሕዛብ ሁሉ ያመስግኑህ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አሕዛብ ደስ ይበላቸው ሐሤትም ያድርጉ። አቤቱ አሕዛብ ያመስግኑህ፣ አሕዛብ ሁሉ ያመስግኑህ። ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችንም ይባርከናል። እግዚአብሔር ይባርከናል፣ የምድርም ዳርቻ ሁሉ ይፈሩታል። መዝሙር 68 እግዚአብሔር ይነሣ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበንን እንዲሁ ይብነኑ። ሰም በእሳት ፊት እንደሚቀልጥ እንዲሁ ኀጥኣን ከእግዚአብሔር ፊት ይጥፉ። ጻድቃንም ደስ ይበላቸው፣ በእግዚአብሔርም ፊት ሐሤት ያድርጉ፣ በደስታም ደስ ይበላቸው። ለእግዚአብሔር ተቀኙ፣ ለስሙም ዘምሩ። ወደ ምድረ በዳ ለወጣም መንገድ አድርጉ። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ፣ በፊቱም ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሀ አደጎች አባት ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችን በቤት ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። ዓመፀኞች ግን በምድረ በዳ ይኖራሉ። አቤቱ በሕዝብህ ፊት በወጣህ ጊዜ በምድረ በዳም ባለፍህ ጊዜ ምድር ተናወጠች። ከሲና አምላክ ፊት ከእስራኤል አምላክ ፊት ሰማያትም አንጠበጠቡ። አቤቱ የሞገስን ዝናብ ለርስትህ አዘነብህ፣ በደከመም ጊዜ አንተ አጸናኸው። እንስሶችህ በውስጡ አደሩ። አቤቱ በቸርነትህ ለድሆች አዘጋጀህ። እግዚአብሔር ቃሉን ሰጠ፣ የሚያወሩት ብዙ ሠራዊት ናቸው። የሠራዊት ነገሥታት ፈጥነው ይሸሻሉ። በቤትም የምትኖር ምርኮን ተካፈለች።
በርስቶች መካከል ብታድሩ ከብር እንደ ተሠሩ እንደ ርግብ ክንፎች በቅጠልያ ወርቅም እንደ ተለበጡ ላባዎችዋ ትሆናላችሁ። ሰማያዊ ንጉሥ በላይዋ ባዘዘ ጊዜ በሰልሞን ላይ በረዶ ዘነበ። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሣሉ? እግዚአብሔር ይህን ተራራ ያድርበት ዘንድ ወደደው። በእውነት እግዚአብሔር ለዘላለም ያድርበታል። የእግዚአብሔር ሰረገላዎች የብዙ ብዙ ሺህ ናቸው። ጌታ በመቅደሱ በሲና በመካከላቸው ነው። ወደ ላይ ዐረግህ፣ ምርኮን ማረክህ፣ ስጦታንም ለሰዎች ሰጠህ፣ ደግሞም ለዓመፀኞች በዚያ ያድሩ ዘንድ። እግዚአብሔር አምላክ ቡሩክ ነው። እግዚአብሔር በየዕለቱ ቡሩክ ነው። የመድኃኒታችን አምላክ ይረዳናል። አምላካችንስ የደኅንነት አምላክ ነው። ከሞት መውጣትም ከእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶቹን ራስ በኃጢአት የሚሄድን የጠጕሩን አናት ይቀጠቅጣል። እግዚአብሔር እንዲህ አለ፣ ከባሳን አመጣቸዋለሁ፣ ከባሕርም ጥልቅ እመልሳቸዋለሁ። እግሮችህ በደም ይረገጡ ዘንድ የውሾችህ ምላስ በጠላቶች ላይ ይሆን ዘንድ። የአምላኬ የንጉሥ መንገድ በመቅደሱ፣ አቤቱ መንገድህ ተገለጠ። አለቆች ቀደሙ፣ መዘምራንም ተከተሉ። ከበሮን በሚመቱ በቈነጃጅት መካከል እግዚአብሔርን በጉባኤ ጌታችንንም በእስራኤል ምንጭ አመስግኑት። ወጣቱ ብንያም በጕልበቱ በዚያ አለ። ገዦቻቸው የይሁዳ አለቆች፣ የዛብሎን አለቆችና የንፍታሌምም አለቆች። አቤቱ በኃይልህ እዘዝ፣ አቤቱ ይህንም ለእኛ የሠራኸውን አጽናው። በኢየሩሳሌም ስላለው መቅደስህ ነገሥታት እጅ መንሻን ላንተ ያመጣሉ። በሸምበቆ ውስጥ ያሉትን አራዊት፣ በአሕዛብ ውስጥ ያሉትን የበሬዎችንና የወይፈኖችን ጉባኤ ገሥጽ። እንደ ብር የተፈተኑት አሕዛብ እንዳይዘጉ ሰልፍን የሚወድዱትን አሕዛብን በትናቸው። መኳንንት ከግብጽ ይመጣሉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት ለእግዚአብሔር ተቀኙ፣ ለጌታም ዘምሩ። በምሥራቅ በኩል ወደ ሰማይ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉን እነሆ ይሰጣል። ለእግዚአብሔር ክብርን ስጡ። ግርማው በእስራኤል ላይ ኃይሉም በደመናት ላይ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝብ ይሰጣል። እግዚአብሔርም ይመስገን። መዝሙር 69 አቤቱ ውኃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠለቁ፣ መቋሚያም የለኝም። ወደ ጥልቅ ባሕር ገባሁ፣ ማዕበልም አሰጠመኝ። በጩኸት ደከምሁ፣ ጉሮሮዬም ሰለለ። አምላኬን ስጠብቅ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጕር በዙ። በዓመፅ የሚያሳድዱኝ ጠላቶቼ በረቱ። በዚያን ጊዜ ያልቀማሁትን መለሱ። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ከአንተ አልተሰወረም። አቤቱ የሠራዊት አምላክ ተስፋ የሚያደርጉህ በእኔ አይፈሩ። የእስራኤል አምላክ ሆይ የሚሹህ በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍናለችና። ለወንድሞቼ እንደ ሌላ ለእናቴ ልጆችም እንደ እንግዳ ሆንሁባቸው። የቤትህ ቅናት በልታኛለችና የሚሰድቡህም ስድብ በላዬ ወድቆአልና። ነፍሴን በጾም አስመረርኋት፣ ለስድብም ሆነብኝ። ማቅ ለበስሁ፣ ምሳሌም ሆንሁላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡ እኔን ይዘፍናሉ። አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው። አቤቱ በምሕረትህ ብዛት በማዳንህም እውነት አድምጠኝ። እንዳይውጠኝ ከረግረግ አውጣኝ፣ ከሚጠሉኝና ከጥልቅ ውኃ አስጥለኝ። የውኃው ማዕበል አያስጥመኝ፣ ጥልቁም አይዋጠኝ፣ ጕድጓድም አፉን በእኔ ላይ አይዝጋ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ርኅራኄህም ብዛት ወደ እኔ ተመልከት። ከባሪያህም ፊትህን አትሰውር። ተጨንቄአለሁና ፈጥነህ አድምጠኝ። ነፍሴን ተመልክተህ ተቤዣት፣ ስለ ጠላቶቼም አድነኝ። አንተ ስድቤን እፍረቴንም ነውሬንም ታውቃለህ። የሚያስጨንቁኝ ሁሉ በፊትህ ናቸው። ነፍሴ ስድብን ሐሣርን ታገሰች። አስተዛዛኝም ተመኘሁ አላገኘሁም፣ የሚያጽናናኝም አጣሁ። ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ። ማዕዳቸው በፊታቸው ለወጥመድ ለፍዳ ለዕንቅፋት ትሁንባቸው።
ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጕበጥ። መዓትህን በላያቸው አፍስስ፣ የቍጣህ መቅሠፍትም ያግኛቸው። ማደሪያቸው በረሃ ትሁን፣ በድንኳኖቻቸውም የሚቀመጥ አይገኝ። አንተ የቀሠፍኸውን እነርሱ አሳድደዋልና፣ በቍስሌም ላይ ጥዝጣዜ ጨመሩብኝ። በኃጢአታቸው ላይ ኃጢአትን ጨምርባቸው፣ በጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። እኔ ችግረኛና ቍስለኛ ነኝ፣ አቤቱ የፊትህ መድኃኒት ይቀበለኝ። የእግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አድርገዋለሁ። ቀንድና ጥፍር ካበቀለ ከእምቦሳ ይልቅ እግዚአብሔርን ደስ ያሰኘዋል። ችግረኞች ያያሉ ደስም ይላቸዋል። እግዚአብሔርን ፈልጉ ሕያዋንም ሁኑ። እግዚአብሔር ችግረኞችን ሰምቶአልና እስረኞችንም አልናቀምና። ሰማይና ምድር ባሕርም በእርሷም የሚንቀሳቀስ ሁሉ ያመሰግኑታል። እግዚአብሔር ጽዮንን ያድናታልና የይሁዳንም ከተሞች ይሠራልና። በዚያም ይቀመጣሉ ይወርሱአትማል። የባሪያዎቹ ዘር ይኖሩባታል፣ ስሙንም የሚወድዱ በዚያ ይቀመጣሉ። መዝሙር 70 አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሹአት ይፈሩ ይጐስቁሉም፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩም። እንኳ የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። የሚሹህ ሁሉ በአንተ ሐሤት ያድርጉ ደስም ይበላቸው። ማዳንህን የሚወድዱ ሁልጊዜ እግዚአብሔር ታላቅ ነው ይበሉ። እኔ ችግረኛና ምስኪን ነኝ፣ አቤቱ እርዳኝ። ረዳቴ ታዳጊዬም አንተ ነህ፣ አቤቱ አትዘግይ። መዝሙር 71 አቤቱ አንተን ታመንሁ፣ ለዘላለም አልፈር። በጽድቅህ አስጥለኝ ታደገኝም፣ ጆሮህን ወደ እኔ አዘንብል አድነኝም። በጠንካራ ቦታ ታድነኝ ዘንድ አምላክና መሸሸጊያ ሁነኝ። ኃይሌ መጠጊያዬ አንተ ነህና። አምላኬ ከኃጢአተኛ እጅ ከዓመፀኛና ከግፈኛም እጅ አድነኝ። አቤቱ አንተ ተስፋዬ ነህና፣ እግዚአብሔር ሆይ ከታናሽነቴ ጀምረህ መታመኛዬ ነህና። ከማኅፀን ጀምሮ በአንተ ተደገፍሁ፣ ከእናቴም ሆድ ጀምሮ አንተ መሸሸጊያዬ ነህ። ሁልጊዜም ዝማሬዬ ለአንተ ነው፣ ለብዙዎች መደነቂያ ሆንሁ። አንተ ግን ብርቱ መጠጊያዬ ነህ። አፌን ምስጋና ምላ፣ ሁልጊዜ ክብርህንና ግርማህን እዘምር ዘንድ። በእርጅናዬ ዘመን አትጣለኝ፣ ጕልበቴም ባለቀ ጊዜ አትተወኝ። ጠላቶቼ በላዬ ተናግረዋልና፣ ነፍሴንም የሚሹአት በአንድነት ተማክረዋልና። እንዲህም አሉ፣ እግዚአብሔር ትቶታል፣ የሚያድነው የለምና ተከትላችሁ ያዙት። አምላክ ሆይ ከእኔ አትራቅ፣ አምላኬ ሆይ እኔን ለመርዳት ፍጠን። ነፍሴን የሚቃወሙአት ይፈሩ ይጥፉም፣ ጉዳቴንም የሚፈልጉ እፍረትንና ኀሣርን ይልበሱ። እኔ ግን ሁልጊዜ ተስፋ አደርጋለሁ፣ በምስጋናህም ሁሉ ላይ እጨምራለሁ። ሥራን አላውቅምና አፌ ጽድቅህን ሁልጊዜም ማዳንህን ይናገራል። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነቴ ጀምረህ አስተማርኸኝ፣ እስከ ዛሬም ተአምራትህን እነግራለሁ። እስካረጅም እስክሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አቤቱ አትተወኝ። አቤቱ እስከ አርያም ታላላቅ ነገሮችን አደረግህ። አምላክ ሆይ እንደ አንተ ያለ ማን ነው? ብዙ ጭንቀትንና መከራን አሳይተኸኛልና ተመለስህ፣ ሕያውም አደረግኸኝ። ከምድር ጥልቅም እንደ ገና አወጣኸኝ። ጽድቅህንም አብዛው፣ ተመልሰህም ደስ አሰኘኝ። ከጥልቅም እንደ ገና አወጣኸኝ። እኔም በበገና ስለ እውነትህ አመሰግንሃለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ እዘምርልሃለሁ። ዝማሬን ባቀረብሁልህ ጊዜ ከንፈሮቼ ደስ ይላቸዋል። አንተ ያዳንሃትም ነፍሴ። ጉዳቴን የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁልጊዜ ጽድቅህን ይናገራል። መዝሙር 72 አቤቱ ፍርድህን ለንጉሥ ስጥ፣ ጽድቅህንም ለንጉሥ ልጅ። ሕዝብህን በጽድቅ ችግረኞችህንም በፍርድ ይዳኝ ዘንድ። ተራሮችና ኮረብቶች ለሕዝብህ ሰላምን ይቀበሉ።
ለችግረኞች ሕዝብ በጽድቅ ትፈርዳለህ፣ የድሆችንም ልጆች ታድናለህ። ክፉውንም ታዋርደዋለህ። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለፊት ለልጅ ልጅ ይኖራል። እንደ ዝናብ በታጨደ መስክ ላይ በምድርም ላይ እንደሚንጠባጠብ ጠብታ ይወርዳል። በዘመኑም ጽድቅ ያብባል። ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባሕር እስከ ባሕር ድረስ ከወንዝም እስከ ምድር ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። የተርሴስና የደሴቶች ነገሥታት ስጦታን ያመጣሉ። የዓረብና የሳባ ነገሥታት እጅ መንሻን ያቀርባሉ። ነገሥታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል። ችግረኛውን ከቀማኛው እጅ ረዳት የሌለውን ምስኪን ያድነዋልና። ለችግረኛና ለምስኪን ይራራል፣ የችግረኞችንም ነፍስ ያድናል። ከግፍና ከጭንቀት ነፍሳቸውን ያድናል። ስማቸው በፊቱ ክቡር ነው። እርሱ ይኖራል፣ ከዓረብም ወርቅ ይሰጡታል። ሁልጊዜም ወደ እርሱ ይጸልያሉ፣ ዘወትርም ይባርኩታል። በምድር ውስጥ በተራሮች ላይ መጠጊያ ይሆናል። ፍሬውም ከሊባኖስ ይልቅ ከፍ ከፍ ይላል፣ እንደ ምድር ሣር በከተማ ይበቅላል። ስሙ ለዘላለም ብሩክ ይሆናል፣ ከፀሐይም አስቀድሞ ስሙ ይኖራል። የምድር አሕዛብ ሁሉ በእርሱ ይባረካሉ፣ አሕዛብ ሁሉ ያመሰግኑታል። ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። የምስጋናው ስም ለዓለምና ለዘላለም ይባረክ። ምስጋናውም ምድርን ሁሉ ይምላ። ይሁን ይሁን። መዝሙር 73 ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኀጢአተኞችን ሰላም አይቼ በዓመፀኞች ቀንቼ ነበርና። ለሞታቸው መጣጣር የለውምና ኃይላቸውም ጠንካራ ነውና። እንደ ሰው በድካም አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትንና በደልን ተጐናጸፉአት። ዓይናቸው ስብ ስለ ሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። አስበው ክፉ ነገርን ተናገሩ፣ ከፍ ከፍ ብለውም በዓመፃ ተናገሩ። አፋቸውን በሰማይ አኖሩ፣ አንደበታቸውም በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑልስ ዘንድ በውኑ እውቀት አለ? ይላሉ። እነሆ እነዚህ ኀጢአተኞች ይደሰታሉ፣ ሁልጊዜም ባለጠግነታቸውን ያበዛሉ። እንዲህም አልሁ፣ በውኑ ልቤን በከንቱ አጸደቅሁ፣ እጆቼንም በንጽሕና በከንቱ አጠብሁ። ሁልጊዜም የተገረፍሁ ሆንሁ፣ መሰደቤም በማለዳ ነው። እንደዚህ ብዬ ብናገር ኖሮ እነሆ የልጆቼን ትውልድ በበደልሁ ነበር። አውቅም ዘንድ አሰብሁ፣ ይህ ግን በፊቴ ችግር ነበረ። ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ በድጥ ስፍራ አስቀመጥሃቸው፣ ወደ ጥፋትም ጣልሃቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከሕልም እንደሚነቃ አቤቱ ስትነቃ ምልክታቸውን ታስነውራለህ። ልቤ ነድዶአልና ኵላሊቴም ቀልጦአልና እኔ የተናቅሁ ነኝ አላወቅሁምም። በአንተ ዘንድም እንደ እንስሳ ሆንሁ። እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያዝኸኝ። በአንተ ምክር መራኸኝ፣ ከክብር ጋር ተቀበልኸኝ። በሰማይ ያለኝ ምንድር ነው? በምድርስ ውስጥ ከአንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ ልቤና ሥጋዬ አለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና ከአንተ ርቀው የሚያመነዝሩትንም ሁሉ አጠፋሃቸው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው። በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ። መዝሙር 74 አቤቱ ስለ ምን ለዘወትር ጣልኸን? በማሰማርያህ በጎች ላይ ቍጣህን ስለ ምን ተቈጣህ? አስቀድመህ የፈጠርሃትን ማኅበርህን የተቤዠሃትንም የርስትህን በትር በእርሷ ያደርህባትን የጽዮንን ተራራ አስብ። ጠላት በቅዱሳንህ ላይ እንደ ከፉ መጠን ሁልጊዜ በትዕቢታቸው ላይ እጅህን አንሣ። ጠላቶችህ በበዓልህ መካከል ተመኩ፣ የሚያውቁትንም ምልክታቸው አደረጉ። እንደ ላይኛው መግቢያ ውስጥ በዱር እንዳሉ እንጨቶች
በመጥረቢያ በሮቿን ሰበሩ። እንዲሁ በመጥረቢያና በመዶሻ ሰበሩአት። መቅደስህን በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። ምልክታችንን አናይም፣ ከእንግዲህ ወዲህም ነቢይ የለም። እስከ መቼ እንዲኖር የሚያውቅ በእኛ ዘንድ የለም። አቤቱ ጠላት እስከ መቼ ይሳደባል? ስምህን ጠላት ሁልጊዜ ያቃልላልን? ቀኝህን በብብትህ መካከል እጅህንም ፈጽመህ ለምን ትመልሳለህ? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባሕርን በኃይልህ አጸናሃት፣ አንተ የእባቦችን ራስ በውኃ ውስጥ ሰበርህ፣ አንተም የዘንዶችን ራሶች ቀጠቀጥህ። ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። አንተ ምንጮቹንና ፈሳሾቹን ሰነጠቅህ። አንተ ሁልጊዜ የሚፈስሱትን ወንዞች አደረቅህ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይንና ጨረቃውን አዘጋጀህ። አንተ የምድርን ዳርቻ ሁሉ ሠራህ። በጋንም ክረምትንም አንተ አደረግህ። ይህን ፍጥረትህን አስብ። ጠላት እግዚአብሔርን ተላገደ፣ ሰነፍ ሕዝብም ስሙን አስቈጣ። የምትገዛልህን ነፍስ ለአራዊት አትስጣት፣ የችግረኞችህን ነፍስ ለዘወትር አትርሳ። ወደ ኪዳንህ ተመልከት፣ የምድር የጨለማ ስፍራዎች በኀጥኣን ቤቶች ተሞልተዋልና። ችግረኛ አፍሮ አይመለስ፣ ችግረኛና ምስኪን ስምህን ያመሰግናሉ። አቤቱ ተነሥ፣ በቀልህንም ተበቀል። ሰነፎች ሁልጊዜ የተላገዱህን አስብ፣ የባሪያዎችህን ቃል አትርሳ። የጠላቶችህ ኵራት ሁልጊዜ ወደ አንተ ይወጣል። መዝሙር 75 አቤቱ እናመሰግንሃለን፣ ስምህንም እንጠራለን። ተአምራትህን ሁሉ እናገራለሁ። ጊዜውን ስቀበል እኔ በቅን እፈርዳለሁ። ምድርና በእርስዋ ውስጥ የሚኖሩት ሁሉ ቀለጡ። እኔም ምሰሶችዋን አጠናሁ። ዓመፀኞችን አትበድሉ አልኋቸው፣ ኃጢአተኞችንም ቀንዳችሁን አታንሱ፣ ቀንዳችሁን እስከ ላይ አታንሱ፣ በእግዚአብሔርም ላይ ዓመፅን አትናገሩ። ክብር ከምሥራቅ ወይም ከምዕራብ ወይም ከምድረ በዳ የለምና። እግዚአብሔር ፈራጅ ነውና ይህን ያዋርዳል፣ ይህንም ያከብራል። ጽዋ በእግዚአብሔር እጅ ነው፣ ያልተቀላቀለ የወይን ጠጅ ሞላበት፣ ከዚህ ወደዚያ አገላበጠው። ነገር ግን አተላው አልፈሰሰም፣ የምድር ኃጢአተኞች ሁሉ ይጠጡታል። እኔ ግን ለዘላለም ደስ ይለኛል፣ ለያዕቆብም አምላክ ዝማሬን አቀርባለሁ። የኀጥኣንን ቀንዶች ሁሉ እሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። መዝሙር 76 እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ስፍራው በሳሌም ማደሪያውም በጽዮን ነው። በዚያም የቀስትን ኃይል፣ ጋሻን፣ ሰይፍን፣ ሰልፍንም ሰበረ። በዚያም ቀንዶችን ሰበረ። አንተ በዘላለም ተራሮች ሆነህ በድንቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ እንቅልፋቸውንም አንቀላፉ። ባለጠጎች ሁሉ በእነርሱ እጅ ምንም አላገኙም። የያዕቆብ አምላክ ሆይ ከተግሣጽህ የተነሣ ፈረሰኞች ሁሉ አንቀላፉ። አንተ ግሩም ነህ፣ ቍጣህን ማን ይቃወማል? ፍርድን ከሰማይ አሰማህ። ምድር ፈራች ዝምም አለች። ልበ የዋሃን ያድን ዘንድ እግዚአብሔር ለፍርድ በተነሣ ጊዜ ሰው በፈቃዱ ያመሰግንሃልና ከሕሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስእለትን ክፈሉ። በዙሪያው ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የመኳንንትን ነፍስ ያወጣል፣ በምድርም ነገሥታት ዘንድ ያስፈራል። መዝሙር 77 በቃሌ ወደ እግዚአብሔር ጮኽሁ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግሁት። እጆቼ በሌሊት በፊቱ ናቸው፣ አላረፍሁምም። ነፍሴም መጽናናትን አልቻለችም። እግዚአብሔርን አሰብሁት ደስ አለኝም። ተናገርሁ ነፍሴም ፈዘዘች። ዓይኖቼ እንዲተጉ ያዝሃቸው። ደነገጡ አልተናገርሁም። የድሮውን ዘመን አሰብሁ፣ የዘላለሙን ዓመታት አሰብሁ አጠናጠንሁም። በሌሊት ከልቤ ጋር ተጫወትሁ፣ ነፍሴንም አነቃቃኋት። እግዚአብሔር ለዘላለም ይጥላልን? እንግዲህስ ቸርነቱን አይጨምርምን? ለዘላለምስ ምሕረቱ ለልጅ ልጅ ተቈረጠችን? የተናገረውስ ቃል አልቋልን?
እግዚአብሔርስ ሞገሱን ረሳን? በቍጣውስ ምሕረቱን ዘጋውን? ይህ ድካሜ ነው አልሁ። የልዑል ቀኝ እንደ ተለወጠ የእግዚአብሔርን ሥራ አስታወስሁ። የቀደመውን ተአምራትህን አስታውሳለሁና በምግባርህም ሁሉ እናገራለሁ፣ በሥራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ተአምራትን የምታደርግ አምላክ አንተ ነህ። ለሕዝብህ ኃይልህን አስታወቅሃቸው። የያዕቆብንና የዮሴፍን ልጆች ሕዝብህን በክንድህ አዳንሃቸው። አቤቱ ውኆች አዩህ፣ ውኆችም አይተውህ ፈሩ። ጥልቆች ተነዋወጡ፣ ውኆችም ጮኹ። ደመኖች ድምፅን ሰጡ፣ ፍላጾችህም ወጡ። የነጐድጓድህ ድምፅ በዐውሎ ነበረ፣ መብረቆች ለዓለም አበሩ። ምድር ተናወጠች ተንቀጠቀጠችም። መንገድህ በባሕር ውስጥ ነው፣ ፍለጋህም በብዙ ውኆች ነው። አረማመድህም አልታወቀም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው። መዝሙር 78 ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ እከፍታለሁ፣ ከቀድሞ ጀምሮ ያለውን ተምሳሊት እናገራለሁ። የሰማነውንና ያወቅነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋናና ኃይሉን ያደረገውንም ተአምራት ተናገሩ። ለልጆቻቸው ያስታውቅ ዘንድ ለአባቶቻችን ያዘዘውን ምስክር በያዕቆብ አቆመ። በእስራኤልም ሕግን ሠራ፣ የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ። ተነሥተው ለልጆቻቸው ይነግራሉ፣ ተስፋቸውንም በእግዚአብሔር እንዲያደርጉ፣ የእግዚአብሔርንም ሥራ እንዳይረሱ፣ ትእዛዙንም እንዲጠብቁ፣ እንደ አባቶቻቸው እንዳይሆኑ። ጠማማና የምታስመርር ትውልድ፣ ልቧን ያላቀናች ትውልድ፣ ነፍስዋ በእግዚአብሔር ዘንድ ያልታመነች። የኤፍሬም ልጆች ለሰልፍ ታጥቀው ቀስትንም ገትረው በሰልፍ ቀን ወደ ኋላ ተመለሱ። የእግዚአብሔርን ኪዳን አልጠበቁም፣ በሕጉም ለመመላለስ እምቢ አሉ። መልካም ሥራውንና ያሳያቸውን ተአምራቱን ረሱ። በግብጽ አገር በጣኔዎስ በረሃ በአባቶቻቸው ፊት የሠራውን ተአምራት። ባሕርን ከፍሎ አሳለፋቸው፣ ውኆችን እንደ ክምር አቆመ። ቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን። ዓለቱን በምድረ በዳ ሰነጠቀ፣ ከጥልቅ እንደሚገኝ ያህል በብዙ አጠጣቸው። ውኃን ከጭንጫ አወጣ፣ ውኃንም እንደ ወንዞች አፈሰሰ። ነገር ግን ይበድሉት ዘንድ እንደ ገና ደገሙ፣ ልዑልንም በምድረ በዳ አስቈጡት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን? ዓለቱን መታ፣ ውኆችም ወጡ፣ ወንዞችም ጐረፉ። እንጀራን መስጠትስ ይችላልን? ለሕዝቡስ ማዕድን ያዘጋጃልን? እግዚአብሔርም ይህን ሰምቶ ተቈጣ፣ በያዕቆብም ላይ እሳት ነደደ፣ መዓትም በእስራኤል ላይ መጣ። በእግዚአብሔር አላመኑምና በመድኃኒቱም አልተማመኑምና። ደመናውንም ከላይ አዘዘ፣ የሰማይንም ደጆች ከፈተ። ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው። የመላእክትንም እንጀራ ሰው በላ፣ ስንቅንም እስኪተርፋቸው ላከላቸው። ከሰማይ የምሥራቅን ንፋስ አስነሣ፣ በኃይሉም የደቡቡን ንፋስ አመጣ። ሥጋን እንደ አፈር የሚበሩትንም ወፎች እንደ ባሕር አሸዋ አዘነበላቸው። በሰፈራቸው መካከል በድንኳናቸውም ዙሪያ ወደቀ። በሉ እጅግም ጠገቡ፣ ምኞታቸውንም ሰጣቸው። ከወደዱትም አላሳጣቸውም። መብላቸውም ገና በአፋቸው ሳለ የእግዚአብሔር ቍጣ በላያቸው መጣ፣ ከእነርሱም ከፍ ያሉትን ገደለ፣ የእስራኤልንም ምርጦች አሰናከለ። ከዚህም ሁሉ ጋር እንደ ገና በደሉ፣ ተአምራቱንም አላመኑም። ቀኖቻቸውም በከንቱ አለቁ፣ ዓመቶቻቸውም በችኰላ። በገደላቸውም ጊዜ ወዲያው ፈለጉት፣ ተመለሱ፣ ወደ እግዚአብሔርም ገሰገሱ። ረዳታቸውም እግዚአብሔር መድኃኒታቸውም ልዑል አምላክ እንደ ሆነ አሰቡ። በአፋቸው ብቻ ወደዱት፣ በአንደበታቸው ዋሹበት። ልባቸውም ከእርሱ ጋር አልቀናም፣ በቃል ኪዳኑም አልተማመኑትም። እርሱ ግን መሐሪ ነው፣ ኃጢአታቸውንም ይቅር አላቸው፣ አላጠፋቸውምም። ቍጣውንም መመለስ አበዛ፣ መዓቱንም ሁሉ አላቃጠለም። ወጥቶ የማይመለስ መንፈስ ሥጋም እንደ ሆኑ አሰበ።
በምድረ በዳ ምን ያህል አስቈጡት፣ በበረሃም አሳዘኑት። ተመለሱ፣ እግዚአብሔርንም ፈተኑት፣ የእስራኤልንም ቅዱስ አሳዘኑት። እነርሱም እጁን አላሰቡም። ከጠላቶቻቸው እጅ ያዳነበትን ቀን፣ በግብጽ ያደረገውን ተአምራቱን፣ በጣኔዎስም በረሃ ያደረገውን ድንቁን፣ ወንዞቻቸውንም ወደ ደም ለወጠ፣ ምንጮቻቸውን ደግሞ እንዳይጠጡ፣ ዝንቦችንም በላያቸው ሰደደባቸው፣ በሉአቸውም፣ በጓጉንቸርም አጠፋቸው። ፍሬያቸውን ለኩብኩባ ሥራቸውንም ለአንበጣ ሰጠ። ወይናቸውን በበረዶ በለሳቸውንም በአመዳይ አጠፋ። እንስሶቻቸውን ለበረዶ ሀብታቸውንም ለእሳት ሰጠ። የመዓቱን መቅሰፍት በላያቸው ሰደደ። መቅሰፍትን መዓትንም መከራንም በክፉዎች መላእክት ሰደደ። ለቍጣው መንገድን ጠረገ፣ ነፍሳቸውንም ከሞት አላዳናትም። እንስሶቻቸውንም በሞት ውስጥ ዘጋ። በኵሮቻቸውን ሁሉ በግብጽ የድካማቸውንም መጀመሪያ በካም ድንኳኖች ገደለ። ሕዝቡን ግን እንደ በጎች አሰማራቸው፣ እንደ መንጋም በምድረ በዳ መራቸው። በተስፋም መራቸው፣ አልፈሩምም። ጠላቶቻቸውንም በባሕር ደፈናቸው፣ ወደ መቅደሱም ተራራ አገባቸው። ቀኙ ወደ ፈጠረችው ወደዚህች ተራራ ከፊታቸውም አሕዛብን አባረረ። ርስቱንም በገመድ አካፈላቸው፣ የእስራኤልንም ወገኖች በቤታቸው አኖረ። ነገር ግን ልዑል እግዚአብሔርን ፈተኑት፣ አስቈጡትም፣ ምስክሩንም አልጠበቁም። ተመለሱም፣ እንደ አባቶቻቸውም ካዱ፣ እንደ ጠማማ ቀስትም ተገለበጡ። በኮረብታ መስገጃዎቻቸው አስቈጡት፣ በተቀረጹ ምስሎቻቸውም አስቀኑት። እግዚአብሔርም ይህን ሰምቶ ተቈጣ፣ እስራኤልንም እጅግ ናቀ። የሴሎምን ማደሪያ ተዋት፣ በሰዎች መካከል ያደረገባትን ድንኳኑን፣ ኃይላቸውን ለምርኮ ሽልማቱንም በጠላት እጅ ሰጠ። ሕዝቡንም በጦር ውስጥ ዘጋቸው፣ ርስቱንም ቸል አላቸው። ጕልማሶቻቸውን እሳት በላቸው፣ ቈነጃጅቶቻቸውም አላዘኑም። ካህናቶቻቸውም በሰይፍ ወደቁ፣ ባልቴቶቻቸውም አላለቀሱላቸውም። እግዚአብሔርም ከእንቅልፍ እንደሚነቃ ተነሣ፣ የወይን ስካር እንደ ተወው እንደ ኃያልም ሰው ጠላቶቹንም በኋላቸው መታ። የዘላለምን ኀሣር ሰጣቸው፣ የዮሴፍንም ድንኳን ተዋት። የኤፍሬምንም ወገን አልመረጠውም፣ የይሁዳን ወገን ግን መረጠ። የወደደውን የጽዮንን ተራራ መቅደሱን እንደ አርያም ሠራ፣ ለዘላለምም በምድር ውስጥ መሠረታት። ዳዊትንም ባሪያውን መረጠው፣ ከበጎቹም መንጋ ውስጥ ወሰደው፣ ከሚያጠቡ በጎችም በኋላ። ባሪያውን ያዕቆብን ርስቱንም እስራኤልን ይጠብቅ ዘንድ ወሰደው። በልቡ ቅንነት ጠበቃቸው፣ በእጁም ብልሃት መራቸው። መዝሙር 79 አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ። ኢየሩሳሌምን እንደ መደብ አደረጓት፣ የባሪያዎችህንም በድኖች ለሰማይ ወፎች መብል አደረጉ። የጻድቃንህንም ሥጋ ለምድር አራዊት። ደማቸውንም በኢየሩሳሌም ዙሪያ እንደ ውኃ አፈሰሱ፣ የሚቀብራቸውም አጡ። ለጎረቤቶቻችንም ስድብ ሆንን፣ በዙሪያችንም ላሉ ሳቅና ዘበት። አቤቱ እስከ መቼ ለዘላለም ትቈጣለህ? ቅንዓትህም እንደ እሳት ይነድዳል። ስምህን በማይጠሩ መንግሥታት ላይ በማያውቁህም ሕዝብ ላይ መዓትህን አፍስስ። ያዕቆብን በልተውታልና ስፍራውንም ባድማ አድርገዋልና። የቀደመውን በደላችንን አታስብብን፣ ምሕረትህ በቶሎ ታግኘን። እጅግ ተቸግረናልና አምላካችንና መድኃኒታችን ሆይ እርዳን። ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኃጢአታችንን አስተሰርይልን። አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውን የባሪያዎችህን ደም በቀል በዓይኖቻችን ፊት አሕዛብ ይወቁ። የእስረኞች ጩኸት ወደ ፊትህ ይግባ፣ እንደ ክንድህም ታላቅነት ሊገደሉ የተፈረደባቸውን አድን። አቤቱ የተዘባበቱብህን መዘባበቻቸውን ለጎረቤቶቻችን 7 እጥፍ በብብታቸው ክፈላቸው። እኛ ሕዝብህ ግን የማሰማርያም በጎች ለዘላለም እናመሰግንሃለን።
ለልጅ ልጅም ምስጋናህን እንናገራለን። መዝሙር 80 ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይ የምትቀመጥ ተገለጥ። በኤፍሬምና በብንያም በምናሴም ኃይልህን አንሣ፣ እኛንም ለማዳን ና። አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። የሠራዊት አምላክ አቤቱ በባሪያህ ጸሎት ላይ እስከ መቼ ትቈጣለህ? የእንባ እንጀራን ትመግበናለህ፣ እምባም በስፍር ታጠጣናለህ። ለጎረቤቶቻችን ክርክር አደረግኸን፣ ጠላቶቻችን በላያችን ተሳለቁብን። የሠራዊት አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። ከግብጽ የወይን ግንድ አመጣህ፣ አሕዛብንም አባረርህ፣ እርሷንም ተከልህ። በፊትዋም ስፍራን አዘጋጀህ፣ ሥሮችዋንም ተከልህ። ምድርንም ሞላች፣ ጥላዋ ተራሮችን ከደነ። ጫፎችዋም እንደ እግዚአብሔር ዝግባ ሆኑ፣ ቅርንጫፎችዋንም እስከ ባሕር። ቡቃያዋንም እስከ ወንዝ ዘረጋች። አጥርዋን ለምን አፈረስህ? መንገድ አላፊም ሁሉ ይቀጥፋታል። የዱር እሪያ አረከሳት፣ የአገር አውሬም ተሰማራባት። የሠራዊት አምላክ ሆይ እንግዲህ ተመለስ፣ ከሰማይ ተመልከት እይም። ይህችንም የወይን ግንድ ጐብኝ። በሰው ልጅ ለአንተ ያጸናኸውን ቀኝህ የተከላትን አንሣ። በእሳት ተቃጥላለች ተነቅላማለች። ከፊትህ ተግሣጽም የተነሣ ይጠፋሉ። ለአንተ ባጸናኸው በሰው ልጅ ላይ በቀኝህ ሰው ላይ እጅህ ትሁን። ከአንተም አንራቅ፣ አድነን፣ ስምህንም እንጠራለን። የሠራዊት አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን።